ሰራዊት ሰራዊት መልኩ የክርስቶስ ሚታይበት እግዚአብሔር ይመልሳል። እግዚአብሔር ያልመለሰ የመሰለን እግዚአብሔር ይሰማ ይመልሳል። በመስማትና በመልስ መካከል ግን ጊዜ የተባለ ድንቅ ሰዓት አለ። እግዚአብሔር መልስ ሊሰጥ የትም የለም የትም መስጠት ስለማይችል ሳይሆን የትም መስጠት ስለማይፈልግ እግዚአብሔር በብቃቱ ብቻ ሳይሆን በፍቃዱ ነው የሚሰራው። ብዙ ሰው የሚያቀው እግዚአብሔር ብቃት እንዳለው ነው። እግዚአብሔር ግን ፍቃድም አለው። እግዚአብሔር ዛሬ ምንም ማረግ ይችላል። ምንም ማረግ ግን አይፈልግም። እግዚአብሔር መልስ ሊሰጥ የትም ሳይሆን የሚሰጥ በመደበ ቦታ ባስቀመጠ ቦታ right time right place። የእግዚአብሔር መኖርና የእግዚአብሔር መስራት ይለያያል። ዘፍጥረት 26 ላይ ቁጥር 2 እኔ ባስቀመጥኩ ተቦታ ተቀመጥ። ቦታው ያስቀምጣል እንዴ? ባስቀምጥስ ተቀመጥ። መጀመሪያም አስቀማጩ ባስቀመጠ እንድትቀመጥ እንጂ ቦታ ማራጭቆ መዳቢ አንተ አይደለም። እኔ በመለ ቦታ ምን በላለው ተቀመጥ። ተቀመጥ ባለበት ቦታ ግን ይላል መጽሐፍ ቅዱስ ሐለ በረሃብ ላይ ረሃብ ነበር ይላል። አንድ ረሃብ መሰለ በረሃብ ላይ ረሃብ ነበር። በዚህ ረሃብ ቦታ ነው ተቀመጥ ምትለኝ? ተቀመጥ አልኩ ቦታ ተቀመጥ። ይስሐቅ የሚያውቀው ቁጥር 2 ዋን ነው። እግዚአብሔር ግን ቁጥር 12 ነው ያውቃታል። ቁጥር 12 በዚያ ምድር ዘርን ዘራ መቶ ጥፍ አጨደ። ሁኔታው ሳይሆን ያለህን መነው። ወፍን ያስበረራት ክንፉ አይደለም ብረር የሚልቃል። ከወፍ ክንፍ በላይ ክንፍ ያላት ዶሮ ምድር ላይ አለች። መብረር ግን አይችልም። ዶሮ ብረር ያልተባለችም ጫሪ እንጂ። ወፍ ግን ብረሪ ስለተባለች ቃል ስለወጣባት እየበረረች ነው። ቃል ነው የሚያበረ፣ ክንፍ አይደለም የሚያበረ። ተቀመጥ ያለ ስትቀመጥ ይንጣ ይገርጣ ኩርንችት ይሁን አሜኬላ ይመች አይመች ተቀመጥ ያለ እግዚአብሔር ዋስትና ወስዶ ያስቀምጣል። እጅ የትም ተገጠመልህ እንዴ? በአካል ላይ እኮ ያለን እጅ በቦታ በቦታ ያስቀመጠው እግዚአብሔር። እጅ እዚህ ጋር ቢሆን ዞኖን ነበር። እጅ ቦታው ሲሆን ነው ወጥ ቦታ ይጠየቃል። እግዚአብሔር ያስቀምጣል ወይ? አዎ ያስቀምጣል። አንተም አትቀመጥ፣ ሰይጣንም አያስቀምጥ፣ እግዚአብሔር ያስቀምጣል። ሰራዊት ሰራዊት መልኩ የክርስቶስ ሚታይበት ደምቆ